ስሜ እኔ ውርጌሳ አባላለሁ እሷ ሴናት ይባላለች የመጣነው ከዚሁ ከቢሾፍቱ ከተማ ነው ሚስቴ በ2012 እሄ ልጅ እርጉዝ ነበረች በዚህ ምክንያት ክትትል ሲናደርግ የነበረው እዚ ቢሾፍቱ ጤና ጣቢያ ነበር ክትትል ለማድረግ ሲንሄድ ቀኗስ ላለፈ ወደ ሆስፒታል እንዲትሄድ ተባለ ከዛ ይሄ ትልቁ ሆስፒታል ሄን ይሄ የሆነው በናሴ 5/2012 ነው ከዛ ሆስፒታል ሲንሄድ በአልትራሳውንድ አይቶ የሽንት ውሃ ሲላለቀ መሙላድ አትችልም የግድ ኦፕሬሽን መሆን አለበት አለ ዶክተር ከዛ በሁለት ቀን ውስጥ ወስናችሁ መምጣት አለባችሁ አለ ከዛ ሲንመለስ መወሰናቂቶን እኔና እሷ የተመካከርን ይሄን አንድ የዚ ቸርች አባል አዲስ የምትባል እኛ የሷን ግቢ ተከራይተን ሲኒኖር የነበረችው አሁንም እዚህ አለች እሷ መንገድ ላይ አገኘችንና ሁኔታውን ጠየቀችን እኛም የሆነውን ነገር ሲንነግራት እዚ ቸርች የተጸለየበት ዘይት አለ በነብይ ደረሰ የተጸለየበት ዘይት አለ እሱን ይሰጣታለው እሱን ትቀባ ጫውም አለ ጫውንም ትጣቀም ውሃም አጸልየ አመጣለው እሱንም ትጠጣ ቢላ አበረታታን ወደ ቤት ገባን ከዛ በኋላ በማክሰኞ ናሴ 5 ማታ ላይ ይሄ ሁሉ ነገር ሰጠቻት ከዛ ውሃውንም ጠጣች ጫውንም በላች ዘይቱንም ተቀባች ከዛ በሰባት ቼክ ለማድረግ ካራውራ ኦስባል ክሊኒክ አለ እዛ ሄን ቼክ ለማድረግ ሲንሄድ እንደገና አልትራሳውን ዳነሳት ዶክተሩ የሽንት ውሃውም ሙሉ ነው ተመልሷል በሰላም ትወልዳለች አለ ዋው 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 ኢየሱስ ክርስቶስ ጌታ ነው ከዛ በኋላ በተካታታይ ይህታችን አዲስ ውሃ እዚ ቸርጅ የመጣች ማታ ማታ ያጸላችበት በተቀቡ በእግዚአብሔር ሰው በነብይ ደረሰ የተጸላበትን ውሃ በተካታታይ ይዛ የመጣች ሰጠቻት ማታ ማታ እሱን እየጠጣች እየተኛች ጫውንም እየተጠቀመች ዘይቱንም እየተቀባች 2012 12ኛ ወር በ12 ቀን ከሰኤ ነገር ከሆነ ከሰባት ቀን በኋላ ሚጧ መጣ ለሊቱ ሙሉ ሚጧ መጣ ሲጥጫናቀ አደረች ጧት እዛው በፊት ሲንከታተልበት የነበረውን ጤና ጣቢያ ሲንሄድ በቃ መውለጃዋ ደርሷል ልጁ መጥቷልና ትወልዳለች ምንም ችግር የለም አሉ መጀመሪያ ወደዛ የላኩን ሰዎች ማለት ነው ኢየሱስ ክርስቶስ ጌታ ነው ሃሌሉያ አሜን አሜን ካዛ በቅጧ የነው ጧላይ ነው ቀኑ ሙሉ እንክብካቤ ሲያረጉላት ውሎ ምሽት 2 ሰዓት ተኩል ላይ በሰላም ወንድ ልጅ ተገላገለች ምንም ሳትሆን በሰላም ተገላገለች ለኢየሱስ ክርስቶስ ክብር ከዚህ በላይ እልልታ ጭብጨባ አምጡ ኢየሱስ ክርስቶስን በጭብጨባ አክብሩት ከዚህ በላይ አጨብጭቡ ኢየሱስ ክርስቶስ ጌታ ነው listen እኔ አሁን ወንድሜ አንድ ጥያቄ ጠይቀሃለሁ መጀመሪያ ውሃሽንት የለም የሚባል ሪፖርት እንደው በጂ ይዘሃል ከዛ በኋላ ደግሞ አለ የተባለ ወይም ደግሞ አሁን ጥሩ ነው የተባለውን ይዘሃል እንዴ አዎ ይዤዋለሁ ያ ሪፖርቱን ይዤዋለሁ እዴ ታዲያስ ዋን መጀመሪያ እስቲ ውሃሽንት የለም የተባለውን እስቲ አውጣው እዚህ ውስጥ የህክምና ባለሙያ አለ እንዴ ማንበብ ይችላል እሄኛው ከሆስፒታል የተሰጠኝ ነው ምክንያቱም ጤና ጣቢያ አልትራሳውንድ ስለሌለው ቃጥታ አልትራሳውንድ እንድትነሳ ተብሎ ወደ ሆስፒታል ተላከች ከዛ አልትራሳውንድ ተነስተ እሄ ምን ይላል
decreased amniotic fluid pools in ilal malatim ya shintuhaw batam yakannese inna demo high risk ilal iziga high risk malat kafitanya chigir ust yallaw lij no adaganya chigir la yallaw no silezi yegid operation mahona allebet bilo ehen satuny ka hospital malanu rasu doctor no yesetany specialized no doctoru ዛሬና ነገ ኦፕሬሽን ካልተደረገ አትወልድም ሃይ ሪስክ አለው ብለዋል በቃ አደገኛ ነው እሺ ማለት ይሄ ኮንክሉዥን ነው ይሄ ምንድነው በቃ ሪስክ አለበት ልጁ ያለ ኦፕሬሽን አይወልድም እና በሁለት ቀን ውስጥ ወስናችሁ ኑ ብሎ የሰጠን ወረቀት ነው ይሄ ጌታን ኢየሱስ ክርስቶስን አመስግኑ ይሄ ቀላል ነገር አይደለም ጌታ ስሙ የተባረከ ይሁን እግዚአብሔር አምላክ ይባረክ ሉክ እኔ አንድ ሰው እዚ ምናልባት ህክምና ላይ የሚሰራ ሰው ካለ ነርስ ኦኬ ወንድሜ አጨብጭቡለት ለዚህ ወንድሜ ወንድሜ ማን ነው ስምህ ዳንኤል ይባላል ወንድም ዳንኤል ከታ ከነ መጣው ከአዲስ አበባ ነው መጣው ዳንኤል ከአዲስ አበባ አዎ ምሰራው አዲስ አበባ ጤና ቢሮ ነው አዲስ አበባ ጤና ቢሮ ስለዚህ ኳሊፋይድ ስለሆንክ ፈቅደናል እስቲ አጨብጭቡለት ለወንድም ዳንኤል ክብር ለጌታ ይሁን እሺ አሁን ሚለንን እንሰማለን ምክንያቱም ብዙ ጊዜ የሚያነበው ነገር እንደው ለማስተካከል ፈልገን ይመስለዋል አንዳንድ ሰው የጌታን ሥራ ከፍ ለማድረግ እንደዚህ በማስረጃ ሲሆን መልካም ስለሚሆን ኢየሱስ ይባረክ እሺ ባኪሙ የተገኘውን ጎደለ የሚለውን ብቻ ላነብላችሁ በክምና ቋንቋ አይፖ ኦሊጎ ማለት ያነሰ ማለት ነው ስለዚህ በትክክል ደግሞ ጽፏል በተራው እንግሊዘኛ decreased amniotic fluid pool seen ይላል ይሄ በማይጸን ውስጥ ህፃኑን እንድኖረው እንድንቀሳቀስ የሚያደርገው ህፃኑ የሚዋኝበት ውሃ ቀንሷል ስለዚህ ይሄ ልጅ በትክክል በባለሙያ አርዳታ በኦፕሬሽን መውጣት አለበት የሚል ነውና ሃይ ሪስክ ማለት ሃይ ሪስክ ማለት በጣም ከፍተኛ ክትትል በተሻለ ባለሙያ ክትትል የሚያስፈልጋት ነፍሰ ጡር ነው ይላል ስለዚህ ኦሊጎ አይድራምነስ ማለት በህክምናው አጠራር ህፃኑን እንድኖር የሚረዳው አንዱ የውሃ ወይም ሸርት ውሃ የሚባለው ቀንሷል ስለዚህ ይሄ ከቀነሰ ማይጸን ይሄ ዋስኖር ብቻ ነው ጻኑ በውስጥ ማያዘም ይችላል አለዛ ይገላል ማለት ነው ይሄ መጀመሪያ እስኪ ለጌታ ክብር ባካችሁ ይሄ እንዴት እንደምታስቡ አላውቅም ግን እግዚአብሔር አምላክ ታምረኛ ነው ጌታ ኢየሱስ ይባረክ እስኪ ሁለተኛውን ሪፖርት ወንድማችን ዋው ይሄ ታየው በናሴ 5 19212 ነው በናሴ 5 ነው ዋው እዚህ ላይ ደግሞ ቀኑ በታለቀ ነው በሁለት በሰባት ያኛው በአምስት ነው ይሄ በሰባት 2012 ነው የታየው ያኛው ከታየ በኋላ ነው adequate amniotic fluid ይላል በቂ የሆነ ህፃኑ ሊያኖር በጊዜው እንዲወልድ ሊያደርግ የሚችል ለጌታ ከፍ ያለ ክብር አምጡ ዋው this is amazing glory ክብር ለጌታ ለኢየሱስ amazing jesus is lord jesus christos ጌታ ነው ሚገርም ነው እሄንን ሳይንቲስት ማድረግ አይችልም ባለሙያ ማድረግ አይችልም ተነሱቁሙና ለጌታ ክብር አጨብጭቡ yes ኢየሱስ ክርስቶስ የተባረከ ይሁን የሚያምን ሰው ከዚህ በላይ እልልታ ጭብጨባ ያምጣ ኢየሱስ ክርስቶስ ጌታ ነው አጨብጭቡ እልልታ ጭብጨባ glory ክብር ለጌታ ለኢየሱስ ይሁን ይሄ አስደናቂ ታምራት ዛሬ እያያችሁ በኢየሱስም በእናንተ ላይ ይሆናል አሜን አሜን አላላችሁ እናንተ አልገባችሁ የእግዚአብሔር ልጅ ኢየሱስ እንደዚህ መስራት እንደጀመረ ወይም እንደሰራላቸው ያመነ ያየ የተረዳ ሰው እዚህ ውስጥ ማንም ለእግዚአብሔር የእንጀራ ልጅ የለም ሁሉም የእግዚአብሔር ልጆች ናቸው አሜን ዛሬ ለነሱ ያደረገ ለእናንተም ያደርግላችኋል ብላቴናውን በህይወት እንዲኖር የረዳው ጌታ ነው የሌለውን ነገር እንዴት እንደሆነ ሊገባን በማይችል ነገር ውስጡ አምጥቶ አስጨመረ
አረ ለጌታ ከዚህ የበለጠ እልልታ ያለው ሰው በእልልታ በጭብጨባ ለጌታ ለኢየሱስ ክርስቶስ ክብር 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 ወው ያድናል ጌታ ያድናል ኢየሱስ ኢየሱስ ክርስቶስ ጌታ ነው አሜን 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 ሃሌሉያ ጆቻችሁን አንሱ ፍጹም ጤነኛ ልጅ እንድትወልድ ይረዳት ለዚህ ቤተሰብ ተአምራት ያደረገ ጌታ ለዘላለም ይባረክ አሜን ጆቻችሁን አንሱ ተአምራት በሉ አሜን በህይወታችሁ በህይወታችሁ ጀምሯል ይሄ መንፈስ ለዘላለም በሚያስፈልጋችሁ ሁሉ ተአምራት ያረገ ይቀጥላል አሜን ተባረኩ አሜን በኢየሱስም ወንድማችን ዳኒ እግዚአብሔር ይባርክ በእውነት ተባረክ በጣም ስላገስከን ስለረዳህና መሰግናለን እግዚአብሔር ይባርካችሁ እያጨበጨባችሁ ለጌታ ክብር እየሰጣችሁ እሺ እህቴ ቦረመኛ መልእክቴን አንዴ ላስተላልፍያለሁ እባክና ባለቤቷና በዚህ ቋንቋ ደግሞ ቢነገር ደግሞ መልካም ነው መስማት የሚችል ሁሉ ስለ ኢየሱስ ክርስቶስ ጌትነትና ታላቅነት ይሰማል ሻክመን ጀዴ መቃንኩ ሴናል ኪሳን ጀደማ ባየን ረከጤ ባየን ንበጤ ኦፕሲታለቲ ጤነጣባቲ ኦፕስታለቲ ሲንደንዴኙ ረኒና ደበርሰኒ ርጋችቲ ናደበርሰኒሞ ኢሳኒሞ ድርቀማ ቢሻን ቡቤ ዑሜራ ድርቀማ ደምሲኬ ሐራ ቦርደርቡ ይንቀቡ ዮካኒ ማርፈጭን ኢንሱስቲ ፊዱ ሲ አከሙ ቀምና ወካኒሞ ድርቀማ ኦፕሬሽኒ ተውቀብዳ አይደን እና ኦፕሬሽኒ ናንታ ኦፕሬሽኒ እና አቲታቱ ሲ ኦሹዳፍ ማሌ ሚጫ ኦሹዳፍ ሚቲ አይደን እና አከሚቲኒ አኒ ፊኮ ኦሉም በርባዱ ሚጫንኮ አከናፉም በርባዳና እንንሞ ዴብሴ ሂመላቴሱ ሂምበርባዱ ኦፕሬሽኒን ታቱ ናበረሳፍ ደንዴማ ሬፍሪ ናበረሰኒ ፍረጥንገሌ gafan furadde galu gibbisani kre fannejra addisi zaiti ratikarachiste nafide duramichan garako tin socho uture socchi dabera galegale rafu guya intau masananola riben qabuture torbesana gidduachuda zaiti eroshen nafiddu hanura ko zaitin andibadde mata ko sin andibadde onko ko tin annuge galgalan zaiti dibadde sanatti micangara ko tisochoy semmo bishani sheni ratikada chiste bishani ratikada chiste shenna fidechuda nannuge garako sinan dibadde akkadurat debe micang sochi egale kana fuaqayon guddisa baisana galate fadda legeta le yesus christos kibre hon hallelujah esti achabchabu kazi balay ያለችሁን ያለችሁ በጣም ወንድማችን ያላለውን ነገር ነውና እስኪ እንሰማለን እሺ እሷ ያለችው የዛን ቀን ማታ ማክሰኞ ለት በአምስት ማለት ነው ልክ ገብታ ዘይቱን እንደተቀባች ውሃውንም እንደጠጣች ጫውንም እንደበላችው ከዛም በፊት ማይንቀሳቀስ ልጅ ተንቀሳቀሰ የዛን ሌሊት ነው ያለችው ካዛ በተከታታይ ኢታችን አዲስ ጫውንም ውሃውንም ያጸላችበት አመጣችና ያንን እየተጠቀምኩ ብዙ ነገር ነው እገዛ ያረጋልኝ እግዚአብሔር ረርቶኛልና እግዚአብሔርን አመስግኑልኝ ነው ክብር ለጌታ ለኢየሱስ ይሁን ሌላ ደግሞ ወንድማችን የዘለለው እህታችን ያንን ጫውና ዘይት ከማድረጓ በፊት ለሊት አትተኛም ነበር እንቅልፍ አይወስዳትም ነበር በጣም ያስጨንቃት ነበር ልክ ይሄንን ነገር በላዩ ላይ ስታረግ በሽታውም ህመሙም ከላዩ ላይ ጠፋ ልጁም የዛን ሰዓት መንቀሳቀስ ጀመረ ነው ያለ ለጌታ ለኢየሱስ ክርስቶስ የተባረከ ክብር ስጡ ኢየሱስ ክርስቶስ የተባረከ ይሁን እግዚአብሔር ይባረክ ይሄ ታምራት ነው እግዚአብሔር ይመስገን እስኪ ጌታ ይመስገን ብሉ እግዚአብሔር ተባረከ ይሁን በጣም ደስ የሚል ምስክርነት ነው እግዚአብሔር አምላክ ስሙ ይባረክ ብላቴናው ወንድ ነው ወንድ ልጅ ነው ስለዚህ መንፈሳዊ ስም ያስፈልገዋል
እናንተ ማን ነው ያላችሁት ስሙን? ስሙን ማን አላችሁት? ሲሙ አብዲ አብዲ ነው ያው በኦሮምኛ ነው በአማርኛ ደግሞ ተስፋ ማለት ነው ተስፋ። አሜን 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 አሜን። አብዲ ጌታ ይባረክ። የሚገርም ስም ነው። እኔ ደግሞ አንድ ስም ልጨምርለት ዛሬ። መንፈሳዊ ስም ነው ይሄ ስም። ይህ ከእግዚአብሔር የተገኘ ነው። ከእግዚአብሔር አግኝቻለሁ ማለት ሳሙኤል ማለት ነው። ስለዚህ ዛሬ ሳሙኤል ብየዋለሁ በኢየሱስ ስም። ከእግዚአብሔር የተገኘ ልጅ ነው። ሃሌሉያ። በዕብራይስጥ ሳሙኤል ማለት ከእግዚአብሔር አግኝቻለሁ ማለት ነው። እስቲ ለጌታ ከፍ ያለ ልልታና ጭብጨባ አምጡ። ኢየሱስ ክርስቶስ ይባረክ። አሜን። ስለዚህ ይሄ ብላቴና ሁለት ስም አለው። አንደኛው መንፈሳዊ ስሙ ነው። አንደኛው ደግሞ ፍጥረታዊ ዓለም ላይ ያለ ስሙ ነው። አብዲና ሳሙኤል። ለጌታ ለኢየሱስ ክርስቶስ ክብር እየሰጣችሁ እነኚህን ወንድሞችና እህቶች ሸኛቸው። እግዚአብሔር ይባርካችሁ። ተባረኩ ወንድሜ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።